ملاكو مانو لمتلوت يتوسد دقر الناس عياتشو ትምህርት ቤት እንደጨረስኩኝ በቀጣይ ማትሪክ ወረቀቴን ይዤ ነው ፖሊስነት የተመዘገብኩ። ከዛ በኋላ የተወሰነ ጊዜ ሰርቼ ነው 88 ዓመተ ምህረት አካባቢ ዳሮ ላይ ወደዚህ መስሪያ ቤት ውስጥ የመጣው። ከዛ በኋላ 89 ላይ ህዝብ ግንኙነትን ተቀላቀልኩ። ላለፉት 9 ዓመት ከግማሽ ያክል በዚህ በህዝብ ግንኙነት ውስጥ ሰርቻለሁ። በፖሊስ ኮሚሽን ውስጥ ደግሞ ቢያንስ 10 ዓመት ያክል አለኝ ማለት ነው። በዚህ ጊዜ ውስጥ እኔ አሁን እንደነገርኳችሁ የመጀመሪያ ቤቴ ነው አይኔ ደግለኩበት ነው ደሞዝ የሚባል ነገር ምን ማለት መሆን ያወቁበት ቤት ነው ብዙ የተማርኩበት ቤት ነው ብዙ ነገር ያወቁበት ቤት ነው ራሴን ያሳደግኩበት ቤት ነው ጓደኞቼ ጋር ከስራ ባልደረቦቼ ጋር ተስማምቼ መስሪያ ቤት ማለት ምን ማለት መሆኑን አስተዳደር ማለት ምን ማለት መሆኑን እውቀት እንዴት እንደሚገኝ ከሰው ጋር እንዴት እንደሚኖር ብዙ ልምድ ያገኘሁበት ቤት ነው ፖሊስ እኔ አሁንም የፖሊስነት ስሜት ከውስጥ የሚወጣ አይመስለኝም እስከ መጨረሻው ድረስ ነው ወጣለውም ብዬ ያስባለሁ አስቤ ማቀበት ግዜ አለበት ማስከራን ተባይ ያጥሳመ ዘማም ያዘማ ማሻይ ወፈቶች ምርቃ በእናቶች ልታ የአዲስ አበባ ፖሊስ የአዲስ ፖሊስ የመጽሔትም ይሁን የሬዲዮ የቴሌቪዥን ፕሮግራሞችን ሀብሎ የጀመረ አሁን ላይ በተለያዩ ትልልቅ ቦታዎች ላይ በስራ ላይ የሚገኝ በማረክ ስሙ ረዳት ኢንስፔክተር መላኩ ብራኖ እባክህ ወደዚህ ናለን በሞራል ሰላም ይሁንልን የሰላም ይሁንልን አዲስ አመት አዲስ ዘመን መሌ እንኳን አደረሰ እንኳን አብራ አደረሰ እንደው መላኩ ማን ነው ለሚለው የተወሰነ ነገር እንደው ከኔ ልቅ ባንተ ያምራልና እባክህ ሁላችሁንም እንኳን ለ2016 ዓመተ ምህረት አዲስ ዘመን በሰላምና በጤና አደረሳችሁ ለማለት ወዳለሁ እጅግ በጣም ደስ ብሎኛል እናት ቤቴ የአዲስ አበባ ፖሊስ በድጋሚ እናንተን እዚህ ፍለፊት ለማየት በመታደሌ ይሄ ቀን ለኔ በጣም ታላቅ ቀን ነው በዚህ ላይ ደግሞ ሰርፕራይዝ አድርገውኛል ከብዙ አመታት በኋላ ወደ ኋላ ተመልሼ በመጨረሻ ከፖሊስ ቤት ሲሰናበት የክፍለ አባሎች በሽልማት ሲያሰናብቱኝ የተናገርኩት ንግግር እኔ መኖርን ማላቀም ነበር ይሄ አርካይቭ እውነትም ባይን የመጣው እንደገና ተመልሼ ብዙ እንዳስብ እንደደረገኝ እግዚአብሔር ያክብርልኝ በጣም አመሰግናለሁ በጣም ነው ደስ ያለኝ ሰርፕራይዝ የሆንኩት ብዙ ማቃችሁ አብሪያችሁ የሰራሁት የመጀመሪያ ለቀየን እዚህ ፍለፊት አግኝቻለሁ በአጋጣሚ በ1986 ዓመተ ምህረት ለመጀመሪያ ጊዜ ወደ ፖሊስ ቤት ከተቀላቀልን በኋላ የመጀመሪያ ስራዬን ስጀምር አለቃዬ ነበረ ሰው ሞቱማ ፍለፊት ያለ ከዛ በኋላ ደግሞ በመጨረሻ ላይ እስከመውጣ ድረስ ደግሞ የነበሩት አለቆችም አሉ ሌሎች ደግሞ በአካልም ከዚህ በፊት አይቻችሁ መላቃችሁ ሁላችሁ መላችሁ ልባይ ምስጋናዬና ሰላምታዬ ይድረሳችሁ የአዲስ አበባ ፖሊስ ፍሬ ነኝ የ18 ዓመት ልጅ ያለው ነው ፖሊስ ነው ተቀላቀልኩት ወደ 12 ዓመት አካባቢ በፖሊስ ቤት ሰርቻለሁ ከዛ ከወጣ በኋላ ደግሞ በኢትዮጵያ ዜና አገልግሎት ውስጥ እስከ ፕሮግራም ክፍል ኃላፊነት በደረሱ ደረጃዎች ላይ ሰርቻለሁ ከዛ በኋላም በቅርብ ጊዜ ጀመርኩት የአዲስ የአርትስ ቴሌቪዥን ላይ እስከ ኦፕሬሽን ስራ አስኪያጅነት በደረሱ ደረጃዎች ላይ ሰርቻለሁ እንዲህ ያልኩኝ የጋዜጠኝነትና ኮሙኒኬሽን ባለሙያ ሆኜ እንግዲህ በተለያዩ ተቋማት ላይ ከፍ ባሉ የኃላፊነት ደረጃዎች ላይ በመስራት ላይ ይገኛሉ። የአዲስ አበባ ፖሊስን የመጀመሪያ የቴሌቪዥኑም የሬዲዮኑም የመጽሔቱንም የመጀመሪያ ፈርቀዳጆች ናችሁ እናንተ። እንደው በዛን ወቅት የነበረው ነገር ምን ይመስል ነበር? በአሁኑ ሰዓት የአዲስ አበባ ፖሊስ የራሱ ስቱዲዮ ገንብቶ ከአዲስ ሚዲያ ኔትወርክ ጋር በጋራ በመሆን ፕሮግራሞቹን ያስተላልፋል። FM 96.3ም እንዲሁ የሬዲዮ ፕሮግራሞች አሉንና እነዚህን ዛሬ ለኛ ሆነን ስንናገር እናንተ መሰረቶቹ ነበራችሁና እንደው በዛን ወቅት የነበረው ነገር ምን ይመስል ነበር? ወደኋላ እንግዲህ ለብዙ አመት ልመለስ ነው። የአዲስ ፖሊስ ቴሌቪዥን ፕሮግራምን ከመጀመራችን በፊትና የአዲስ ፖሊስ በአጠቃላይ ሚዲያውን ከማዋቀራችን በፊት አብዛኛው ስራችን ለፌደራል ፖሊስ የቴሌቪዥን ፕሮግራም የአዲስ አበባ ፖሊስን የስራ እንቅስቃሴዎች በተመለከተ ሪፖርት ማድረግ ነበር። የነበረችን አንድ VHS ካሜራ አንድ 29 30 ኢንች የድሮ ቴሌቪዥን እና አንድ ዴክ
بزي نكبر سرعي جمرني منم يتموالا سرعنا قال نبرن بسون كرسالن بتأم قدي لجوشنن بتأم باشنيتنن بتلاقيو يبوليسن كسكاسي وتشن كتواتس كمات درس زورن كرسالن يتفس أموان جلوتشن زيم زاميالن ريبورت يسرن لفيدرال بوليسن لكالن كم من لكو زجاباستكن 7% ميونو وايد تلالا فلن يوريكان لمدنا ميوريكاو يا فيدرال بوليس تلفزيون بروجرام ينبرو يا غير ساعات عند ساعات بتشا نبرو تاستاوسو كوره بتام بركاتا حزب يملكتو نبر كهولم يا غريتو كورنر ميمطو زيناوچ يونجر ريبورتوچ يسران كسكاسيوچ ياچي عند ساعات بتشا نبرچ متگدباچو سلازي بتام تچنكن اديسا بوليس بتام بزو سرا يسرال حزبو يا اديسا با كتما حزب دمو ميسراون نغر مياقبت ادلال نبرو سلازي عند ملا مزير نبربننا بوقتو يا አዲስ አበባ መገናኛ ብዙሃን ኤጀንሲ ይባል የነበረው ተቋም ላይ አሁን እናንተ መስሩበት አዲስ ሚዲያ ኔትወርክ ሐላፊዎችን እንደነና አናገርናቸው ምን ይሻላል ያየር ሰዓት ፈልገን ነበርላችሁ አቅም አላችሁ አሉ እንደው ትንሽ ተጠራጠሩ አዎ አቅም አለን ምን አላችሁ VHS ካሜራ አለን ሳቁ በጣም በVHS ካሜራ መጣበጡት ነገርኛ አንቀበልም ሲስተማችን አይዘውም አሉ ግን ተፈልጎ የድሮ ሊነር ማሽን የሚባል አለ ማጠንጠኛ እሱ ተፈልገና ግድ የለም መጣመጡትን እዚህ ላይ እናስገባና አንሰራዋለን ግን በመጀመሪያ ደረጃ እስኪ ከእናንተ ከክፍላችሁ ደብዳቤ ይዛችሁ ነው አሉ። ያቺን የ30 ደቂቃ ነው የሰጡን ያቺን የ30 ደቂቃ ሰዓት ማግኘታችንን እንትናረጋግጥ የፌደራል ፖሊስ ኮሚሽን ኮሚሽነር የነበሩት ክቡር አቶ ወርቅ ነገበየው ጋር ሄደን ማመልከቻ ይዘን እና ምክንያታችንን ነገርናቸው ያየር ሰዓት በጣም ስለጠበብን ፕሮግራማችንን እናስተላልፍበት ቦታ ፈልገንና እንዲህ የአዲስ አበባ ከተማ አስተዳደር መገናኛ ብዙሃን ኤጀንሲ ያየር ሰዓት ሰጥቶናል ስንላቸው ይሄማ የፖሊስን ስራ ማስፋትና ማሳወቅ የሁላችንም አላማ ነው بنچل يراساچن ميديا بينورن بچالن نبره አሁን እናንተ አግኝተናሉላችሁ ስትመጡ አንከለክላችሁም አሉና ፈቀዱልን ሲፈቅዱልን የመጀመሪያውን ፕሮግራም ጀመርን ስሙን ምን እንበለው ብለን ተጨቃጨቅን ብዙ ነገር መጣ በመጨረሻ ላይ አዲስ ፖሊስ እንበለዋል አዲስ ፖሊስ ብለን ገና ማስተዋወቅ ስንጀምር ተቆጡ ሰዎች ብዙ አባሎቻችን የፖሊስ አሮጌ ያለው እንዴ አዲስ ፖሊስ ብላችሁ የምትመጡት የሚል ነገር አመጡ ከዚህ ቀደም እንግዲህ በነበረው የፖሊስ መዋቅር ውስጥ የነበሩ አባሎቻችን ብዙም ደስተኛ አልነበሩ ማዲስ በሚለው ግን ለማስረዳት ሞከርን ባዲስ መልክ የተፈጠረ ፖሊስ አዲስ ሰብእና ያዘ ፖሊስ ባዲስ መልክ ለማገልገል የተቋቋመ ፖሊስ የአዲስ አበባ ፖሊስ ማለት ነው የሚለውን ነገር ይዘን ተነሳን ከዛ በኋላ ተፈቀደልን አዲስ ፖሊስን ሀብለን ጀመርን 30 ደቂቃ ጀመርን ህዝቡ በጣም ወደደው በሁለተኛ ፕሮግራሙ ስልክ ይደውል ነበር የመረጃን ስልክ ነበር የሰጠነው የመረጃ ስልክ ተንጫጫ ጥሩ ፕሮግራም ነበር እናቀርብ ነበርው እንዲህ ይያልን በሳምንት ሁለት ጊዜ ማታ ማታ ከመሽቱ ለሰዓት በኋላ ማስተላልፍ ጀመርን ማክሰኞና ሐሙስ በከፍተኛ ደረጃ ተወዳጅ ሆኖ እኔ እስከመወጣበት ጊዜ ድረስ ከፍተኛ ተመልካች የነበረው ፕሮግራም ነበር አሁን እናንተም ጥሩ አርጋችሁ ቀጥላችሁት እዚህ አደረሳችሁታል እንግዲህ እና መሰግናለን ሞራል ያስፈልጋል አይደል ለመስራቾቻችን እንደው ከጽሁፍ አንጻር መሌ የመጀመሪያ ጽሁፍ ጽፈ የታተመልህ ምን ላይ ነው የዛን የነበረ ስሜት ምን ይመስል ነበር የመጀመሪያ ዜናዬን ጽሁፌን የሰራሁት ለፖሊስና እርምጃው ጋዜጣ ነበር ለፖሊስና እርምጃው ጋዜጣ ሰራ ዜና ነው የጻፍኩት ዜና ነው የጻፍኩት ብዬ 13 ገጽ አካባቢ መሰለኝ ዜና የጻፍኩትና በቃ የተሰማኝን ያየሁትን የተደረገውን የተባለውን ያላናገርኩት ሰው የለም አንድ ወንጀል ሪፖርት ነበርና እሱም በሙሉ ይዤ የፌደራል ፖሊስ ከዚህ ቀደም የነበረው የህዝብ ደህንነት ጽፈት ቤት የነበረበት ወደዚህ ወደ ባምፒስ አካባቢ ነበር እዛ ይዘን ሄድንና ለአዘጋጁ አቶ ታምሩ ጎንቼ ይባላል ለሱ ሰጠሁት ከዛ ተቀበለኝና ምንድነው ይሄ ያለኝ ዜና ነው አንተ ዜናና ደብዳቤ አታውቅም እንዴ ይሄን ሁሉ ገጽ ጽፈ ዜና ነው ብለህ ይዘት መጣለህ አሪ ደነገጥኩኝ ገና ያኔ እንግዲህ ያው እሱ ያውቃል ብሎ አስቦ ስለነበር ነው እኔም ደግሞ የተሰማኝን ነገር ነበር የጻፍኩት ያው መደንገጤን ሳይ ልጅም መሆኔን አየና እንዴት መሰለ ዜና የሚሰራው እንደዚህ አይደለም ዜና አጭር ነው በባህሪው እንደዚህ እንደዚህ ነው ምናምን ብሎ የተወሰነ ኦሪንቴሽን ሰጠኝ እኔ መጻፊን ብቻ እንጂ ስሜቴን መጻፊን ብቻ እንጂ የዜና አገባቡ አጻጻፉ አወቃቀሩ አሁን በሙያው በደም ጠለቅ እየገብቼ ራሴ አስተማሪ ሰሆንበት በራሴ ስቃለሁ በዛን ወቅት በነበረውና እሱ ነበር የመጀመሪያ ዘገባዬ በመጨረሻ ላይ ጋዜጣው ተጥሞ እስከሚወጣ ድረስ መጠበቅ አልቻልኩኝም ነበር ስሜን እዛ ላይ ለማየት እና መላኩ ብርሃኑ ተብሎ ዜናው ወጥቶ ያየው ቀን በቃ የመጀመሪያ ማብሰሪያዬ ስለነበረች በጣም ከፍተኛ ደስታ ነበር የተሰማኝ የዛን ጊዜ የተሰማኝ ደስታ ይሄን ሁሉ ዜናና ይሄን ሁሉ ፕሮግራም ሰርቼ አሁን ድረስ እውነት አላገኘው አው እንግዲህ በተለይ በሙያው ላይ ላለን ሰዎች በጣም ትልቅ ስሜት ነው የሚሰጠውና እንደው ከዛ በኋላ ምን ሰራ መጻፍ ፍቅርና ወንጀል የሚል ድርሰት የተለያየ
የቴሌቪዥን ፕሮግራሞቻችን ላይ ያቀርብናቸው ይመስለኛል ተሰብስቦ አንብቤዋለሁኝ ፍቅርና ወንጀል የሚል ማለት ነው ከዛ በኋላ የነበረ ጉዞ ምን ይመስላል በተለይ መጻፍ አሳተሞ ከመውጣት አንጻር ትንሽ ስንፍና ይዞኝ ይመስለኛል ያ ለህትመት ያዘጋጃቸው አንድ 3 ያክል ስራዎች አሉኝ ግን ያው እንዳልኩሽ ስንፍና ይዞኝ ቆየት አድርጌያቸዋለሁ ፍቅርና ወንጀልን ያወጣሁበት ምክንያት ግን ያው አለቀኝ በነገራችን ላይ ፖሊስነት ደም ነው አንድ ጊዜ ፖሊስ የሆነ ሰው እድሜ ልኩን በሙሉ ፖሊስ ነው ከውስጥ የሚወጣ አይደለም ፍቅሩ በጣም ትልቅ ነው እንደው በዚህ አጋጣሚ መናገር የምፈልገው ነገር እዚህ በፖሊስ ሙያ ላይ ያላችሁ አሁንም ስራ ውስጥ ያላችሁ የኔ ኮርስ አባላችሁ እስካሁን ድረስም በስራው ላይ ያላችሁ ሰዎች በጣም ልትኮሩ የሚገባችሁ ነገር በዚህ ነው ወጣችሁ ምን ነገር አይለቃችሁ ለህዝብ ማገልገል ፍቅር አንድነት በጋራ መተሳሰብ የሰፈነበት ቤት ስለሆነ ይሄንን የትም አታገኙትም ሁልጊዜ ይሄን ሁልጊዜ በየመድረኩ መናገረው ነገር ነው በፖሊስ ሚዲያ ቆይታዬ በጣም በርካታ የሚያሳዝኑ ታሪኮችን አይነበርና በተለይ በሴቶችና በህፃናት ላይ የሚደርሱ ጥቃቶች ልቤ በጣም ስስ ነበር እነዚህን ታሪኮች ዜና አድርጌ ከሰራው በኋላ ትግስት ማድረግና ህግን ማክበር ምን ያክል በሰላም ተጠብቆ ሊያኖር እንደምችል ማሳየት መቻል አለብን የሚል ነገር ይስማኝ ስለነበር በቂ ያልነበረም ለኔ ሚዲያው በጊዜው ያንን ነገር ለመንገር ስለዚህ ተጨማሪ ነገር መገኘት ነበረበት ብዬ ስለማስብ ታሪካቸውን እየጻፍኩኝ ሰንደው ነበርና ጊዜው ሲደርስ የመጀመሪያውን ቅጽ አሳተምኩት ፍቅርና ወንጀል የሚለውን በጣም ተወዳጅ መጽሐፍ ነበር 2-3 ቅጽ አለው አልሰራውትም ሌሎችንም ይከተላሉ እንግዲህ በዚህ መልኩ ነው ያንን መጽሐፍ የጻፍኩት በጣም እናመሰግናለን መሌ እንግዲህ የጋዜጠኝነት ሙያ በጣም በርካታ ገጠመኞች ይኖሩናል ብለን እናስባለንና መሌ እንደው በጋዜጠኝነት ሙያ ላይ እንደው ገጠመኝ የምትለው ነገር ምንድነው የፖሊስ ፕሮግራም ስለሆነ እንግዲህ መስማታቸው ግድ ነው የሚሆነው ያው ፖሊስ ፕሮግራም ተከፍቶ ገደለ ብቻ ነው የምንሰማው ብሎ አንድ ልጅና ከሱ መለስ ስለበልና እንደው ትንሽ የሚያሳቀቁት ምናምን ወንጀሎች ትቼ እንደው ከገጠመኝ ነገሮች አንዱን ብቻ ልንገርሽ አንድ ወቅት ላይ አንድ ወጣት ባለቤቱን ሲያማገጥበት የደረሰውን ሰውዬና ባለቤቱን አብሮ ይገድላቸዋል እዚህ ሸራተን ፊት ለፊት አካባቢ የሚገኝ አንድ ግቢ ውስጥ ነው ከብት የሚረባበት ግቢ ውስጥ ነው እዛ ውስጥ የሚሰራ ልጅ ነውና ያው ደረሰባቸውና ከአቅሙ በላይ ሆነበት መሰለኝ አጠገቡ ባገኘው ብረት ሁለቱንም መቷቸው ከገደላቸው በኋላ እጁን ሰጠ ፖሊስ በቦታው ደረሰ አነጋጋሪ ነበር ወንጀሉ ያን ወንጀል ዜና በፌደራል ፖሊስ ላይ ቴሌቪዥን ላይ ሰለቀው በጣም ብዙ ህዝብ ይከታተለው ነበር ብዙ የጋ አስተያየቶችም ሲሰጡበት ነበር እንግዲህ ራስን መቆጣጠር ካለመቻል ጋር ተያይዞ ያለው ወንጀል አንቀጽ ተጠቅሰው ብዙ መከራከሪያ እንደነበር አስተውሳለሁ እና ኢንተርቪው ያደረኩት ልጅ እኔ ነበርኩ ፕሮግራሙ የሰራሁት እና አናገርኩት ምን ሆነ ነው እንደው እነዚህን ሚስተህንም ዘመዴ ነው ይሏል ልጅ ዘመዴህንም ገድለህ አንተም ህይወትህ ከመበላሽ በወቅቱ እንደው ለፖሊስ በታመለከት የተሻላል ነበርም ማለት አንተ ብትሆን ምን ታረክ ነበር ጥያቄናል መለሰልኝ አይኔማ እየጠየቅኩ ነው እሱን ብታረክ የተሻለ አይሆንም ነበር ለህግ ማመልከት በትግስት ማለፍ አይቻልም ነበር ማለት ለምሳሌ ሚስት ከዘመድህ ጋር ስትማግጥ አግኝተ ደርሰህባት ያ ዘመድህ የምትለው ሰውዬ አረባክ ስለ እግዚአብሔር ስለ ሚካኤል ውረድ ስትለው እጁን ዘርግቶ እንዲህ ቢያንቅ ሳለና እጁ በጣም ጠንካራ ነውና ፍጥረት ቀርጎ ነው አንገቴን ያዘኝ መተንፈስ አቃተኝ ኢንተርቪው ያደረኩት ነው ማይክ ዘርግቻለሁ ከኋላ ዮሴፍ አበራ የሚባል ካሜራማን አለ እሱ ይቀርጻል አያየኝም የኔን ፊት አያየው ልጁን ነው የሚያየው እጄን አነሳው አልሰማኝም ካሜራውን አቁሞ ዝም ብሎ ቆሞ ይጠብቃል መናገር አቅቶኝ ነው በመጨረሻ ላይ እንደምንም ስታገላየኝና ሮጦ ሲመጣ እኔ አጣጥራለሁ አንገቴን አንቆይ ልጁ ቋንቋኝ መርሴን እየጠበቀ ነው ከኔ በስሜት ውስጥ ገብቶ ነውና አስጣለኝ ከዛ በኋላ በቃ ቀኑን በሙሉ ጥሩ አልነበረም ሙሉ በጣም ነበር ጎርቶኝ የነበረው አንድ ጊዜም እንደዚህ አንድ ልጅ ከእስራኤል ሀገር ቤተ እስራኤል ያገባና እሱ ቤተ እስራኤል አይደለም እስራኤል ኤምባሲ ሲሄዱ እሱ ሪጀክት ያደርጉታል ከዛ በኋላ ቂም ይይዝና ያገባት ልጅ የአምስት ዓመት ልጅ ወደ መገናኛ አካባቢ ያለ ተራራ ላይ ወስዶ ይገድለውና አስክሬኑ እንዳይገኝ የጅብ ጎሬ ጋር ጥሎት ይሄዳል በመጨረሻ ላይ አብሮ ሲያፋልቅ ቆይቶ ምን ሲል በመጨረሻ ላይ አስክሬን አጥንቱ ተገኘ ልጁ በመጨረሻ ልጁ ተይዞ ቀረበ እና በአጋጣሚ ነው ኢንተርቪው እየሰራሁት ነበር ስሜት ውስጥ ይከታል በጣም መጥፎ ነው እንደዚህ አይነት አብሬጅ ስትይ ያው ሰዋዊ ስሜት አለ ማዘን አለ ማልቀስም አለ ብዙ ጊዜ እንደዛ ነው እናደርገው እንቸገራለን ሰዎችን ኢንተርቪው ስናደርጋቸውና አንዳንዶቹ ወንጀል ፈጽሞም ሲያለቅሱም ያሳዝኑናል እና ይሄ ግን ትንሽ ከሌሎቹ የተለየ ሰው ነበር የገጠመኝ
ኢንተርቪው ያደረኩት ይያለ እንደው በፈጸምከው ወንጀል እንደገደለ አመን አገድየዋለሁ በጣም በኩራት ነው የሚናገረው እና ምን ይስማሃል አልኩት ምን ይስማኛል ወንድ ልጅ ባገሩ ቀጣቱን ጥቃቱን ካልመለሰ ወንድ አይደለም እና ህፃኑን በመግደል ደስተኛ ነህ አዎ እሱን ባልገለው ኖሮ ነፍሴ ረፍት አታገኘው ነበር አሁን በመታሰሬ ምንም አይስማኝም ሲል የዛ 5 አመት ህፃን ልጅ ነፍስ መጣ ወድኔ ህይወቱ መጣ የናትየው ለቅሶ ቀርጫቸው ስለነበረ እና ከቁጥጥር ወጭ ሆንኩኝና በያስኩት ማይክሮፎን ልክ አይደለም በያስኩት ማይክሮፎን መጣሁት እየተቀረጸ ላይቭ እና በቃ ጥዬ ማይክሮፎን ጥዬ ልብሴን ቀይሬ ወደ ቤት ሄድኩኝ አልቻልኩም በቃ ራሴን መቆጣጠር እና አለቃዬ ሳይፈቅድልኝ ሁለት ቀን ቆይቼ ቤቴ ተኝቼ ነው ታመምኩ በጣም እና ቢሮም የገባሁት ተመልሼና እሱን አስተዋውሳለሁ ብዙ ጊዜ ስራ ላይ የነበርንበት ጊዜ ሞራል አስፈልገንም እንዴ አው በፖሊስነት እንግዲህ በጣም በርካታ ገጠመኞች ይገጥሙናል በተለይ በመርመራ ላይ በትራፊክ መከላከሉ ላይ በተለያየ ወንጀል መከላከል ስራዎች ላይ የተለያየ ነገሮች ይገጥሙናል እነዛ ነገሮች በትግስት ማለፍ እንዳለብንም አስተማሪ የሆነ ፕሮግራም ነው በጣም እናመሰግናለን የመጨረሻ መታስተላልፈው መልእክት እንኳን አደረሳችሁ መልእክት አስተላልፈና እንሰናበታለን በጣም አመሰግናለሁ የመሰረትኩት ሚዲያ እዚህ ደርሶ ማየቴ በጣም ደስተኛ ነኝ በጣም ትልልቅ ባለሙያዎች ናቸው ከውስጥ እየወጣችሁ ያላችሁት ሁላችሁም እኛ ሳንጀምር በፊት ሐሳቡ የጋዜጠኝነት ሐሳቡ ኖሯችሁ የገባችሁ ያንንም ተቀላቅላችሁ ይሄን ፕሮግራም እዚህ ያደረሳችሁ ለማመስገናችሁ ወዳለሁ ፕሮግራማችሁን መረከታለሁ አላማችን ከግብ እንደደረሰ አስባለሁ ፖሊስን ከህብረተሰብ የማገናኘት ወንጀል ጠል የሆነ ህብረተሰብ የመፍጠር ፖሊስና ህብረተሰብ ተባብሮ እንዲሰራ የማድረግ በአጠቃላይ የፖሊስ ስራ ስኬት እንዲኖረው በተለይ ደግሞ ህብረተሰቡ ፖሊስን እንዲያምነውና እንዲተባበረው ማድረግ በኩል ሚዲያው ያለው አስተዋጽኦ እጅግ ከፍተኛ እንደሆነ ይስማኛል ከዛም አንፃር ለምትሰሩት ስራ አድናቆታለኝ በተረፈ የፖሊስ አባላት የሆናችሁ በሙሉ አሁንም ዳግም ማክብሮቴ ይድረሳችሁ ወዳጃችሁ ነኝ አክባሪያችሁ ነኝ ባልደረባችሁ ነኝ ሁሉ ግዜም ስራችሁን ማደንቅ አብሬያችሁ ስለነበርኩ እጅግ በጣም እንደደሰት ከዚህ በኋላም ብዙዎች የናንተን አሪያ ተክተው ህዝባቸውን እንዲያገለግሉ የምመኝ አንድ ባልደረባችሁ ነኝ እንኳን ለ2016 ዓመተ ምህረት በዓል በሰላምና በጤና ድረሳችሁ መልካም ጊዜ ይሁንላችሁ አመሰግናለሁ እናመሰግናለን